मान्या थे मान्या थे بكتاب يس مصر رب سوري مصر تعال تنارو فتلكم ايشي ليلاس لجو الجام فتلكم ليلاس لاغر اغر الدكتور على الركون ليلاس فكاك ايه نو تبلا يا لك الدكتور قول لي قول لي قول لي تعالك تعالك قول لي سلام لنا عند سبيا سبيا ايه ورجي ايه ايه انا ما منو بسوله ما ضابط شلون اهو تشيراله اهو تشيراله ايه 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 منال كاين اتشيرد اتشيرد كفر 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 اهو جو كفر كفر جو كفر جو كزاري جمروبل كزاري جمروبل كزاري جمروبل ከዛሬ ጀምሮ በል ከዛሬ ጀምሮ ህይወቷን ህይወቷን ትዳሯን ትዳሯን ልጆቿን ልጆቿን ለቅቄ ለቅቄ ወደ ገሃነም ወደ ገሃነም ይወርዳለሁ ወርዳለሁ በኃይል ሶስተኛ ጥና ሂድ አሁን ተለበ ተለበ አንድ አንድ ጥና ሂድ አሁን ናውዚ በጌታ በኢየሱስ ስም لا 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 برس برس عايزوش نايستي عايزوش لجيتا بدن بيتشبشب هاليلويا استي امين انا مرش اندنش عايزوش عامر مسكن عايزوش الله تدارش يلم دي يلم يزي دونا ነገር እንደዚሁ ነው ያለ ነው ተላይተ ነው ያለ ነው አሁን እሱ ይሄ ነው ያለው እሱ ስራ ቦታ ነው ስራ ይሰራል ባጃጅ ነው የሚሰራው አትገናኝም አንድ ላይ አንገናኝም ወደ ሰዓት ላይ እንገናኝ ነበር እኔም ሌላ ሀገር ነበርኩኝ ስራ ምናምን የምሰራው ከዛ እናይ ምናምን ብሎኝ መጣውኝ ስራ አይንትቼ ማለት ነው ከዛ በኋላ በቃ ያለው ነገር ጥሩ አይደለም ቤት ውስጥ ሰላም አይደለም እሱም ደግሞ በቃ ህይወቱ በጌታ አይደለም ደስቸግራል በቃ ምንም በጌታ ሊሆን አልቻለም ከዛ እኔ በቃ ምንድነው ምናን ብዬ ልጆቼን ትየወጣው የታናችሁ ልጆችሽ አንዱ አኔ ጋናት አንዱ እሱ ቤት ሰዎች ጋናት ያለው እንዴ ዛሬ እንድጸልይ ያለው ከዛሬ ጀምሮ አንድ ህይወትሽ አሜን ሁለት እሱ ራሱ እዚህ ቤት መጥቶ ጌታ ሲቀበላየ አይዞሽ እዚህ ቤት መጥቶ ይሄውልሽ አይዞሽ አይዞሽ ነይ ይኸውልሽ ደግሞ ይኸውልሽ ትዳርሽ ተስተካክለው ሁሉ ሰላም ሆኖ አሜን አንቺ ትቀበያለሽ አሜን እሱም ያገለግላል አሜን እዚህ ቦታ ቆመ ማለት ነው ያው አለም ክጅ ያለው ከዚህ በኋላ እኔ መለስም አሜን ብሎ ማለት ነው ማን ነው ስሙ ስል ጥላሁን ጥላሁን እህ ታጀተና እህ አለች እዚህ ይገባዋል በደንብ ጨብጨብ ለጌታ ሃሌሉያ ሃሌሉያ እኔ ምልሽ ለሰየ ማቻ ለእግዚአብሔር ያውልሽ ልጅሽ እዚህ መጥቶ አሜን ጌታን ይቀበላል አሜን ልጅሽ ነው አይደለም አዎ እንዴ ዘርግና ልጅሽን ልጄ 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 ጥላሁን ልጄ ጥላሁን እኔ እናቴ መሰለች እኔ እናቴ መሰለች ማነው ስምሽ ወይ ለኢየሱስ ላንቺው ልቻላል ይኸውልሽ ስራው መልካም እንደሚሆን ታሪኩ ሙሉ እንደሚቀየር አሜን በመልካም ህይወት እንደምባረክ እኔ ይሄ ነው ማየው አሜን ዛሬ እናንተ መጥፎ ነው የምትሉ ይሄ ጥላሁን እዚህ ቤት ይመጣል አሜን ጌታ ይቀበላል ታሪኩ ይቀየራል አሜን ከዛሬ ጀምሮ ሰላምሽ ህይወት መልካም ሆኗል አሜን ሰይ ጨጨባችሁ ሰማሲ ሃሌሉያ
ይኸውልሽ አንቺ ነቢ ሆነሽ መቀባት ትፈልጊያለሽ? አንቺ እዚያ አባሳ ነሽ? እዚያ አባሳ ነሽ? እዚሁ ነኝ። እሺ ነቢ ላድርግሽ? በራሴ ወጪ። ሃሌሉያ! እጅሽ ዘርጊና እናንተ የአዋሳ ሰዎች እኔ ከዛሬ ጀምሮ ነቢይት ዝናቧ ይባላለሁ። ኢየሱስ ስለ ታች ሰማ። ሃሌሉያ! አንተ ባትደርሳይ ባታይ ኖሮ አይሶ ያለኝ ሰው ባይሆ ድንገት ተሰብሮ ባበቃ ነበር እዛ ላይ የኔ ሳርኬ አዋጅ ባይሻር የሞት ባንተ ባምላኬ ባበቃ ነበር እዛ ላይ የኔ ሳርኬ አዋጅ ባይሻር የሞት ባንተ ባምላኬ ሰው አለኝ አይደለም ያልኩት ጌታ ነው እኔስ ያስኩት አንድ ሰው ከኔ ጋር ስ ሃሌሉያ! ና እዚህ ጋ እስቲ። አሜን። ልጆችሽ ሁለት ናቸው? አዎ። ለሁለቱ አራት ስም አላቸው? አዎ። ለሁለቱ ልጆችሽ አራት ስም አላቸው? አራት ስም ነው ያለው? አዎ። እሺ፣ ዘርጊና። ብሩክ፣ ብሩክ፣ ኢማንዳ፣ ኢማንዳ፣ ዳዊት፣ ዳዊት፣ ናሆም። እስሬት በቃረገና ማረጃውን ሳላረገና ጉርጓር ብሶ ሲጠብቀኝ ቀን ቀጥሮ አንድ ሊያደርገኝ ያመለጥኩኝ ያመለጠ ደገፋን ጉልበት ሆናለታ ኦ አይዘባይ ወገንደራሽ የምስኪኖቻለታ ኦ ይረዳ ይደገፋን ጉልበት ሆናለታ ኦ አይዘባይ ወገንደራሽ የምስኪኖቻለታ ትምናዚጋ ከዛሬ ጀምሮ በሰው ሁሉ ፊት ሞገስ ሰጠዋቸው። ታሪክሽ ይቀየር፣ ህይወት መልካም ይሁን። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ይሁንላቸው። ሲካማማሲያ እይ ሰይ አሜን። ታሪክሽ ይቀየር፣ ህይወት መልካም ሆኖልሽ።